ሞትን ያሸነፉት አባት ብፁዕ አቡነ ኤፍሬም። ምንጭ የማህበረ ቅዱሳን ቴሌቪዥን። ብፁዕ አቡነ ኤፍሬም የተወለዱት ቀድሞኛ ተብሎ ይጠራ በነበረው ወረዳ ወቅጤ ቅዱስ ሚካኤል አጥቢያ ግንቦት 5 ቀን 1918 ዓመተ ምህረት ነበር። አባታቸው መርጌታ ጸዳሉ ገብረሃና እናታቸው ወይዘሮ ሸዋነሰሽ ወልደ ስላሴ ይባላሉ። ብፁዕነታቸው የመርጌታ ጸዳሉ ልጅ ናቸውና እድሜያቸው ለትምህርት ሲደርስ በአባታቸው እግር ስር ተቀምጠው የፊደል እግርን ለዩ፣ ዳዊትንም ደገሙ። በመቀጠል ልበ ብርሃን ወደ ሆኑት የኔታ ታሪኩ ዘንድ በመሄድ እስከ ሰዓታት ያለውን ትምህርት ተማሩ። መምህር ፍሬ ሰንበት ወደሚገኙበት ጅሩ በማምራትም ምዕራፍና ጾመ ድጓን ጠነቀቁ። ብፁዕ አቡነ ኤፍሬም በዚህ አልተወሰኑም። በ1930 ዓመተ ምህረት በ12 ዓመታቸው ገደማ ተጨማሪ ዕውቀትን ፍለጋ ወደ በጌ ምድር አቀኑ። እንደገና ወደ ሸዋ ተመልሰው ደብረ ሲና ሲደርሱ መምህር ወልደ አረጋይ ዘንድ ገብተው ለሶስት ወራት ያህል ቀረኝ የሚሉትን ትምህርት ተከታተሉ። አሁንም ግን ዕውቀት መፈለጋቸውን አላበቁም። ከደብረ ሲና በቀጥታ ወደ ደብረ ጽላልሽ እቲሳ አቡነ ተክለ ሃይማኖት ገዳም አመሩ። ኋላ አቡነ ጢሞቴዎስ የተሰኙት መምህር ጌታውን የገዳሙ አስተዳደር ሳይወስናቸው ወንበር ዘርግተው ያስተምሩ ነበርና ከእሳቸው እግር ስር ተቀምጠው ሶስት የተማሪ ዓመታትን አሳለፉ። በመቀጠልም ወደ መንዝ ቀያ አቅንተው ጠዶ በር በተባለ ቦታ ከመምህር ኪዳነ ማርያም ዘንድ ለስድስት ወራት ተማሩ። ከስድስት ወራት በኋላ በፋሽስት ጣሊያን የጠፋውን መንዝን ለቀው እንደገና ወደ እቲሳ ተመለሱ። ቀድሞ በእቲሳ ለሶስት ዓመታት ያህል ያስተማሯቸው መምህር ጌታሁን በምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ለማገልገል በነበራቸው ፍላጎት ወደዚያ ሲሄዱ ተከትለዋቸው ሄዱ። ብፁዕነታቸው በምድረ ከብድ የነበራቸው የተማሪነት ዘመነ ፈተና የበዛበት ሆኖባቸው ኖሯል። ያኔ አብሯቸው ይማር የነበረ ጓደኛቸው በጠና ታሞ ሕይወቱ አልፎ ነበር። እሳቸውም ጅሩ ለሚገኙት ቤተሰቦቹ ሞቱን ለማሳወቅ ደብዳቤ ጽፈው ወደ አዲስ አበባ በመሄድ ሰደዱላቸው። ከአዲስ አበባ ወደ ጉባኤ ቤታቸው ሲመለሱ ግን እሳቸውም በመንገድ ሳሉ ታመሙ። ጓደኞቻቸው በበቅሎ አጓጉዘው ወደ ገዳሙ አስጠጓቸው። ነገር ግን ለማስታመም እንዲመቻቸው ገዳሙ ዘንድ ሳይገቡ በአንድ ቤት አሳረፏቸው። በእንግድነት ባረፉበት ቤት ሳሉ እየደከሙ መጡ። የተማሪያቸውን መድከም የሰሙት መምህር ጌታሁን ፈጥነው ወዳሉበት መጡ። ያን ጊዜ ተማሪያቸው ኤፍሬም ተገንዘው ነበር። እግዚአብሔር አምላክ ለታላቅ ክብር ያጫቸው የያኔው ተማሪ እንደተገነዙ ግን አልቀሩም። እንደገና ነፍስ ዘርተው ተነፈሱ። መምህራቸውም የተማሪያቸውን አለመሞት አረጋግጠው ወደ በዓታቸው ተመለሱ። ብፁዕነታቸው በማገገም ላይ ሳሉ ደግሞ አራት የሚሆኑት ጓደኞቻቸው ታመሙ።
አሁን ሲታመሙ የነበሩት ገመምተኛው እሳቸው አስተማሚ ሆኑ። ጓደኞቻቸው ድነው ሲነሱ እንደገና እሳቸው ደግሞ ለሁለተኛ ጊዜ ታመሙ። ያውኑ ህመማቸው እጅጉን የበረታ ነበር። ለሰባት ቀናት ምግብ መቅመስ፣ ውሃ መጎንጨት አልነበረም። ንግግር የሚባል ነገር በፍጹም አይታሰብም። እሳቸው እንደሚሉት ሕያዊት ነፍሳቸው ከስጋቸው ተለይታ ነበር። ስጋቸው ግን ለሰባት ቀናት በአጋንንት ሲደበደብ ከርሟል። በሰባተኛው ቀን በፈጣሪያቸው ፊት ቀረቡ። ያኔ መልሱ፣ ይሄ ጊዜው ገና ነው የሚል ድምፅ ሰሙ። ይህን ድምፅ እንደ ሰሙ በአልጋ ላይ ተኝቶ የነበረው በድን ስጋቸው ነቃ። መንቃት ብቻ ሳይሆን ከመኝታቸው ተነስተው ለመቆም መውተርተር ጀመሩ። ከሶስት ቀናት በኋላ መቆም ቻሉ። ተኝተው የከረሙበት ሁለቱ ጎናቸው ተልጦ ጀርባቸው ቆስሎ ስለነበረ በጉልበታቸው እስከ መተኛት እየደረሰ ሲቃይን ግን ተወላቸው። ገመምተኛው ተማሪ መቆም በቻሉ ጊዜ፣ እግራቸውም ለመራመድ አቅም ባገኘ ጊዜ ከጓደኞቻቸው ጋር በመሆን ወደ ጉባኤ ቤታቸው ተመለሱ። መምህር ጌታሁን ከምድረ ከብድ ሲሄዱ እሳቸውና ጓደኞቻቸው ደግሞ ወደ ደብረ ጽሞና ገዳም አቀኑ። እዚያ መምህር መንበሩ ከተባሉ አባት ዘንድ ቅኔን ተማሩ። እንደገናም ወደ ሽሬ መድኃኔዓለም በመሄድ አለቃ ጥበቡ ከተባሉት መምህር ዘንድ ለሁለት ዓመታት ያህል ትምህርታቸውን ሲከታተሉ ቆዩ። በዚያም ቅኔ ተቀኝተው ትምህርታቸውን አበቁ። አሁንም ግን የመማር ፍላጎታቸው ተጋላለላቸውምና ወደ አዲስ አበባ በመምጣት በታይካ ነገሥት በዓታ ለማርያም ገዳም ገቡ። በበዓታ ለማርያም ገዳም የመጽሐፍት ትርጓሜን መማር ቀጠሉ። የተማሪነት ዘመናቸውን በትጋት ለመፈጸም የሚበረቱት ተማሪው ኤፍሬም በሥርዓተ ምንኩስና ለመኖር ወሰኑ። በ1957 ዓመተ ምሕረት ኋላ አቡነ ማቴዎስ በተባሉት በሊቀ ሊቃውንት ኃይለ መስቀል እጅ መነኮሱ። ልዕልት ተናኘ ወርቅ በሊቀ ሊቃውንት ኃይለ መስቀል ጠቋሚነት፣ በሊቀ ሊቃውንት ተክለ ሚካኤል ታፈሰ አቅራቢነት ሲዳሞ ወንዶ ገነት ወደሚገኘው እርስታቸው ላኳቸው። ከሶስት ወራት በኋላ ግን አብዝተው እግዚአብሔርን ወደሚያገለግሉበት ወደ በዓታ ለማርያም ገዳም ተመለሱ። ነገር ግን ቀድሞ የሚያገለግሉበት ቦታ ሌላ ሰው ተተክቶበት ነበር። ደጅ በመጥናት ላይ ሳሉ አንድ መነኩሴ ከገዳሙ አገልግሎት በመውጣታቸው በእሳቸው እግር እንደገና ተተኩ። ከዚህ በኋላ በ1966 ዓመተ ምህረት ንጉሥ ኃይለ መለኮት ወደ ተቀበሩበት ደብረ በግዕ ሕፃን ሞዓ ገዳም በአስተዳዳሪነት ተሾመው ሄዱ። ከሦስት ዓመታት በኋላ ሊቀ ሊቃውንት ኤፍሬም ተብለው የበዓታ ለማርያም ገዳም አስተዳዳሪ ሆነው በመሾማቸው እንደገና ወደ አዲስ አበባ ተመለሱ። ከሶስት ዓመታት በኋላ በ1972 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት እጅ ከተሾሙት ኤጲስቆጶሳት መካከል አንዱ ሆነው ተሾሙ። አባታቸው ያወጡላቸው ኤፍሬም የሚለው ስም የሹመት ስማቸው ሆኖ እንዲጸናላቸው በማመልከታቸውም ቅዱስ ሲኖዶሱ ፈቀደላቸው። በዚሁም ተጠሩ። ከእሳቸው ጋር
ብፁዕ አቡነ ገብርኤልና ብፁዕ አቡነ ጢሞቴዎስም አብረው ተሾመው ነበር። ሶስቱ ኤጲስቆጶሳት ለአገልግሎት ሲሰማሩ ብፁዕ አቡነ ኤፍሬም የመጀመሪያ ሀገረ ስብከታቸው ወደ ሆነው አርሲ ሀገረ ስብከት ተሰማሩ። ከሶስት ዓመታት የአርሲ ሀገረ ስብከት አገልግሎታቸው በኋላ ወደ ትግራይ ተቀየሩ። ስድስት ዓመታትን በዘለቁበት የትግራይ ሀገረ ስብከት አገልግሎታቸው መሃል በ1981 ዓመተ ምህረት ወደ አዲስ አበባ ተመለሱ። በብፁዕ ወቅዱስ አቡነ መርቆሬዎስ አማካይነት በሰሜን ሸዋ ሀገረ ስብከት ላይ ተመደቡ። አረፍተ ዘመን ገጥቷቸው ከዚህ ዓለም እስካረፉበት ጊዜ ድረስ በዚሁ ሀገረ ስብከት ሲያገለግሉም ቆዩ። የብፁዕነታቸው አስክሬን ትናንት በመንበረ ፓትርያርክ ቅድስት ማርያም ቤተ ክርስቲያን ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን አባቶችና ሕዝበ ክርስቲያኑ ወገናቸው በተገኘበት አሸኛኘት ተደርጎለታል። ደብረ ብርሃን በደረሰም ጊዜ ከፍተኛ ደማቅ አቀባበል ተደርጎለታል። ተማሪ ሳሉ ሞትን አሸንፈው መግነዛቸው የተፈታላቸው አባት አሁን በርግና ዘመናቸው የካቲት 27 ቀን ተሸነፉ። ዛሬ መጋቢት 1 ቀን 2014 ዓመተ ምህረት ከ30 ዓመታት በላይ ባገለገሉበት ሀገረ ስብከታቸው በሰሜን ሸዋ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሥርዓተ ቀብራቸው ተፈጸመ። የብፁዕነታቸው በረከት ይደርብን፣ አሜን።